ሰላም እንዴት ናችሁ? በእንግሊዝኛ ውስጥ ከባዱ ነገር ስታወሩ አማርኛ ይመጣባችኋል፣ ኦሮምኛ ይመጣባችኋል፣ ትግርኛ የራሳችሁ ቋንቋ እየመጣ ይረብሻችኋል። ሚኪ ለምሳሌ አሁን እንውሰድና እንግሊዝኛ እንዴት ነው የምትናገረው? እንግሊዝኛ አሁን የሆነ ሰው እንግሊዝኛ ቢያናግርህ መልስ ስትሰጥ መጀመሪያ ምንድነው የምታደርገው? ወደ አማርኛ ትረዳዋለህ፣ ወደ ራስ ቋንቋ። ከዛ እንደገና ያን አማርኛ ወደ ምን ትቀይረዋለህ? ወደ እንግሊዝኛ ትቀይረዋለህ። በዛ ስቃይ ውስጥ ነው የደነገጠ ፊት ኑሮ በእንግሊዝኛ የምታወራው። ብዙ ሰው በእንግሊዝኛ ላይ ደንግጦ ነው ፊቱ የሚያወራው because there is a translation in the head, a struggle of translation. የትራንስሌሽን የትርጉም struggle እዚህ ውስጥ አለ። ይሄንን ነገር how can we stop translating things in your head? እንዴት ማቆም እንችላለን? There is the best way of learning English faster than before called Think in English. በእንግሊዝኛ ማሰብ ሲባል ወደ አእምሮ የሚመጣው ነገር ምንድነው? እስቲ tell me እስቲ what do you mean to think in English? በነገራችን ላይ ይሄንን ቪዲዮ እንደቀልድ እንዳል it's the best way of learning English because በእንግሊዝኛ ማሰብ ማለት ምን ማለት እንደሆነ እያንዳንዱ አብራርቼ ነግራችኋለሁ። ይሄን ሜተድ ስትጠቀሙ ምንድነው ይሄ ጭንቀት ምናምን በአእምሮ ውስጥ መተርጎም መልሶ እንዴት ብዬ ልበል ምናምን የሚለው ነገር ይጠፋል ማለት ነው። So how can we think in English, right? Is it our first time? የመጀመሪያ ጊዜ ነው አንተ አሁን ኮንሰፕት ሰማ? So thinking in English is the best way of learning English. ቅድም እንደነገርኳችሁ ማለት ነው። በእንግሊዝኛ ማሰብ ማለት በእንግሊዝኛ ለመማር እንግሊዝኛን እንደ እንግሊዝኛ ለማጥናት በጣም ወሳኝ የሆነ ስትራቴጂ ነው። ሌላ ስትራቴጂዎች አሉ፣ በሌላ እንገናኛለን ማለት ነው። ይሄ ግን ምንድነው like ለምሳሌ ማለት ነው። ለምሳሌ አንተ ቤት ውስጥ አለ አይደል? ቤት ውስጥ ያለ ነገር የምተኛው ቤድሩምህ አለ። የምትመገብበት ደግሞ ዳይኒንግ ሩም አለ። ምትበላበት መመገያ ቦታ ሻወር ሩም አለ እና ቶይሌት አለ። የተለያዩ ሩሞች አሉ ቤት ውስጥ አይደል? እዛ ውስጥ ያሉ ነገሮችን በሙሉ do you know them in English? በእንግሊዝኛ ታውቃቸዋለህ? you don't know them, right? ስለዚህ ምንድነው ማድረግ ያለብን የሚለው ነገር ነው ያለ። በመጀመሪያ ደረጃ what is the advantage of thinking in English? በእንግሊዝኛ ማሰብ ምንድነው ጥቅሙ የሚለው ነገር አንደኛ it improves your fluency. ይሄ አቀላጥፎ የመናገር አቅማችሁን በጣም ነው የሚያሸሽለው ማለት ነው። በጣም ነው የሚያሸሽለው። ምክንያቱም በእንግሊዝኛ እዛ ያሉ ነገሮችን በሙሉ ኤሪያህን በእንግሊዝኛ መቆጣጠር ሲጀምር you can start speaking English very fluently ማለት ነው. So it improves your fluency. ፍሉዌንሲያችሁን ወይም አቀላጥፎ መናገር አቀላጥፎ መጻፍ የሚባለው ነገር የበለጠ እያሳደጋችሁ ትመጣላችሁ ማለት ነው። ሌላው it enhances vocabulary. vocabularyያችሁን የቃላት ትርጉማችሁ በጣም ነው የሚጨምረው ማለት ነው። በጣም ነው የሚጨምረው። look ስለዚህ በእንግሊዝኛ ማሰብ ምን ማለት ነው ልመጣበት ቴክኒኮቹ ምንድናቸው? እንዴት አድርገን ነው በእንግሊዝኛ ማሰብ የሚለው ነገር ልመጣበት ነው ማለት ነው። So it enhances your vocabulary. የቃላት አቅማችሁ ምን ይለዋል? ይጨምረዋል። Mickey, how many words do you know in English? አሁን ገስ አድርገህ ትባል በእንግሊዝኛው ስንት ቃል መታወቅ ይመስልሃል? How many words do you think that you know? ገስ ለማድረግ ምን አላቅም ነው right? So how many words do you know? የራሳችሁን ገስ አድርጉ። ምን ያህል ቃላት ታውቃላችሁ በእንግሊዝኛ ውስጥ? Okay? So when you think in English it enhances your vocabulary. የቃላት አቅማችሁ እጅግ በጣም እያደገ ይመጣል ማለት ነው። And the other one is it builds confidence. ምን ይጨምራል? በራስ መተማመናችሁን እጅግ በጣም ከሰው ፊት ስታወሩ በእንግሊዝኛ በራስ መተማመናችሁን እጅግ በጣም ነው የሚጨምረው ማለት ነው። It builds confidence. So why people are not confident enough to speak English in front of other people? Because they don't think in English. There's a struggle of translating, English, okay, from Amharic into English and from English to Amharic. በነገራችን ላይ ብዙ ጊዜ ነው የምንሰቃየው። አንድ ሰው በእንግሊዝኛ ሲያናግረን የምንረዳው ምን ነው? በራሳችን እናት ቋንቋ እንረዳለን ወይ በአማርኛ ወይ በእንግሊዝ ወይ በኦሮምኛ ወይ በትግርኛ ወይ በጉራጌኛ በአፋችሁን በፈታችሁበት ትረዳላችሁ። ከዛ ደግሞ መልስ ለመስጠት ለሰውየው እንደገና ሌላ ትርጉም ስቃይ ነው። yes or no? That is suffering ነው። ስለዚህ ይሄንን ለማስቆም there is a need to think in English. በእንግሊዝኛ ማሰብን ይጠይቃል ማለት ነው። Okay, that's very good. So it builds confidence. And the other one is like it promotes immersion. በዛ ኢመርስድ መሆን በእንግሊዝኛ ውስጥ በዛ ውስጥ ኢመርስ መሆንን በዛ ውስጥ መሳተፍን በዛ ኢንጌጅድ መሆንን ፕሮሞት ያደርጋል ማለት ነው። all right? So እነዚህ አራት ጠቀሜታዎች አሉት። ምን? thinking
in English በእንግሊዝኛ ማሰብ እንዴት አድርገን ነው በእንግሊዝኛ ብናስብ what are some of the strategies what are some of the techniques በሚለው አሁን መጣለን ቴክኒኮቹ ምንድናቸው how can we start thinking in English በእንግሊዝኛ እንዴት ነው ማሰብ የምንችለው መጀመሪያ you have to label your environment አካባቢያችንን ሌብል ማድረግ ያ ሌብል ማለት ምን ማለት ነው ለምሳሌ አሁን ማለት ነው ቤት ውስጥ አለ እሺ የተናለው ቤድሩም ውስጥ አላችሁ ለምሳሌ ቤድሩም ውስጥ ምን አለ ንገረኝ በአማርኛ ምን አለ ቤድሩም there is ፍራሽ አለ እሺ አልጋ አለ እሺ ሌላስ ምን አለ ትራስ አለ ሌላ መስታወት አለ ካለ ማለት ነው መስታወት አለ ሌላስ ምን አለ አንሶላ አለ ብርድ ልብስ አለ የሱ ነው ሌላስ ድሮወር አለ መሳቢያው አይደል እንትሩ ኦኬ ሌላስ የጎን መብራቶች አሉ ካለ ማለት ነው የጎን መብራቶች አሉ ሌላስ በጣም ማአት ነገሮች አሉ አይደለም ግድግዳው አለ ምን አለ ስዕሎች አሉ ብቻ የተለያየ ነገር አለ በዛ ቤድሩም ውስጥ እሺ ቤድሩም ውስጥ የምታደርጋቸው ድርጊቶች ደግሞ እንደገና ትገላበጣለህ የሱ ነው ትገላበጣለህ what's መገላበጥ in English ብለህ መጠየቅ አለብህ ትገላበጣለህ እንደዚህ ትተኛለህ ተንጋለህ በጎን ትተኛለህ what does it mean ትነሳለህ ትነቃለህ አይደለም እነዚህ ነገሮች እንደገና ደግሞ ተገላልጠህ ትተኛለህ ደርበህ ትተኛለህ እነዚህ ነገሮች በእንግሊዝኛ ታውቃቸዋለህ ይሁን በቃ አሁን ትልቁ ችግራችን አሁን እንግሊዝኛ ለማወቅ የሆነ ቦታ መሄድ የሆነ ነገር ማጥና አይደለም you have to label your environment እንዴት አድርገን ነው ሌብል የምናደርገው ለምሳሌ ቤድሩም ውስጥ ምን አደርጋለሁ ማለት ነው አንሶላ ከሆነች የአንሶላ ነገር ምናምን ነገር አንሶላ ብዬ እዛ ጋር አንሶላ በእንግሊዝኛ ምን እንደሚባል ጽፋለሁ እዛ ጋር በእንግሊዝኛ እሺ ብርድ ልብስ ብላንኬት ብዬ ጽፋለሁ አልጋ በይድ ብዬ ጽፋለሁ ኦኬ and then እንደገና ፍራሽ በእንግሊዝኛ mattress ብዬ ጽፋለሁ የሱ ነው መንቃት wake up ብዬ ጽፋለሁ መነሳት get up ብዬ ጽፋለሁ get out of bed ብዬ ጽፋለሁ roll out of bed get out of bed ያልኩ ጽፋለሁ ማለት ነው የሱ ነው እነሱም በሙሉ ከዛ ጋር ማደርጋቸውን ድርጊቶቹን እንደገና ፊዚካሊ ደግሞ የሚታዩ ነገሮችን ማቴሪያሎችን የኔን ድርጊቶች የኔን ስሜቶች በሙሉ እዛ ቤድሩም ውስጥ ገባ የሚሰማኝ ስሜት ሳይቀር እጽፍና እለጥፈዋለሁ I have to level my environment ከዛ environment ሌላ ጊዜ ወደ ቤድሩም ስገባ ታየዋለህ አይደል you start thinking in English አማርኛው ሳይሆን የሚመጣልህ ምኑ ነው የሚመጣልህ ማለት ነው እንግሊዝኛው ነው የሚመጣልህ ማለት ነው You know, the problem is ብዙ እንግሊዝኛ ያወቅን ነው የሚመስለን but we've got a long way to go ምን ሄደው ረጅም ርቀት ግን አለን ግን do we know all the things around our environment እኛ environment ውስጥ ያለ ነገር በእንግሊዝኛ እናውቀዋለን በቃ አናውቀውም አብዛኛው ማለት ነው ስለዚህ ምንድነው we have to label our environment ምን ማድረግ label ማድረግ የሆነ ነገር መስጠት ማለት ነው am I clear ከዛ ቤድሩም ውስጥ ስትወጣ ለምሳሌ ባዝሩም ትሄዳለህ አይደል ባዝሩም ውስጥ ያለ በሙሉ ቶይሌቱ ስገባ በሙሉ right ለምሳሌ ቶይሌት ተጠቀማለህ what do you mean ቶይሌት መጠቀም in English do you know that you don't know right okay እሺ ብዙ ነገሮች አሉ ወስጡ አይደል you don't know that ከተጠቀምክ በኋላ ውሃ እንደዚህ ተተጭነህ እንትን ትላለህ what is that thing in English ታውቃለህ እሱ እሺ ከዛ ማአት ነገር አለ በሰው ውስጥ ምሰራው ነገር ማለት ነው do you know it in English ለምን ወደ ስትሄድ መጀመሪያ ታጠነውና ለብል አድርገው ስቲከሮች አሉ ስቲኪ የሆኑ ኖትስ አሉ አይደል እዛ ጋር ጽፈህ እያንዳንዱ ላይ ትለጥፋለህ ለጥፈህ እዛ ውስጥ ስትገባና ያንን ድርጊት ልታደርገው ስትል what comes to your mind English or Amharic ነው የሚመጣው English ነው የሚመጣው that's what you call it thinking in English right ስለዚህ ምን ታረጋለህ you have to level your environment እስቲ ቤድሩም ውስጥ ኮሜንት ላይ ይጻፍልኝ ቤድሩም ሆነ ዳይኒንግ ሩም ውስጥ ስገባስ መመገቢያ ክፍል ውስጥ ስገባ ምን አለ እዛ ውስጥ መመገቢያ ጠረጴዛ አለ መመገቢያ እቃዎች አሉ የሶ ነው መብላት አለ ተሰብስቦ መብላት መጠጣት ምናምን አጠቃላይ እዛ ጋር ያለው ነገር like እንዴት ነው መመገቢያ እቃዎች አሉ yeah do you know them in English do you know them መመገቢያ እቃዎች በእንግሊዝኛ ታውቃቸዋለህ no እነሱ ነገሮች ስቲኪ ያሉ አንነዚህ የሚጣበቁ እንትኖች ኖቶች አሉ አይደል ልክ እንደዚህ የገነጠል ተጽፍና እዛ ጋር ትለጥፍበታለህ ጽፍና ትለጥፍበታለህ ኢሞሽንስ አይዲያስ ከሆነ ዝም ብለ የሆነ ቦታ ኢሞሽንስ ኤንድ አይዲያስ ብላችሁ ስሜት ሐሳቦች ከሆኑ የራሳቸው ፊዚካል ኤንቲቲ ስለላቸው የሚጨበጥ የሚዳሰስ ነገር ማቴሪያል ስላልሆኑ ለብቻ ታረጋ ማቴሪያሎችን ግን ከዛው ላይ ተለጥፉባችኋል ስማቸውን የጻፋችሁ በእንግሊዝኛ እንዴት እናቃቸዋለን
ምንድነው ከጠፋችሁ ሌላ አስተማሪያችሁ ሌላ ነገር ጠይቃላችሁ ትለጥፋለ ከዛ በኋላ ስገባ ያ ነገር በእንግሊዝኛ የሚመጣልህ ማለት ነው is that okay this is the best way of learning English so have you ever tried it ሞክረው ታውቃለህ ሚኪ no but this is the best way of learning English don't you think so okay so you have to level what you have to level your environment እንደዛ ማድረግ አለባችሁ level ማድረግ አለባችሁ ማለት ነው all right okay and the next one or ግን እሺ እንትን ከሆነስ አይዲያ ከሆነስ ምን እንደምናደርገው አይዲያ የምናስበው ከሆነ all right okay መጣበታሉ እሱ በጣም ስለሚጠቅመን ነው ጎበዝ አንዳንዴ ምንድነው like ለምን ይሄን ያህል አመታት ይፈጅብናል እንግሊዝኛ የተማርን በቃ ይሄን ያህል አመት ዝም ብሎ መማር ግን ወፍ የለም ግን ለምን ነው you have to be ኢላሃ መሆን አለባችሁ እንዴት ማለት አለባችሁ ስለዚህ ዛሬ ጀምሮ you have to level your environment በቃ ይሄን አሳይመንት ስሩ በቃ አስተማሪ አድርጉ ያላችሁ ነገር አድርግ ከዛ ሞክር ልፋ ሲያቅት መጨረሻ ላይ አቃቴ በል እንጂ መጀመሪያ ዝም ብለህ ሳታረጋው አይ እንደው እንግሊዝኛ ከባድ ነው ምናምን no you have to do it all right okay ሌላው ሁለተኛው you have to practice daily ይሄ ሁሉ ጊዜ በቪዲዮዎች የምለፈልፈው ነገር ነው practice ሁሉ ጊዜ መለማመድ አሁንም መለማመድ ማለት ነው ሁሉ ጊዜ እንደምነግራችሁ እኔ 20% education 20% learning ከሆነ 20% መማር ከሆነ 80% has to be practice መሆን አለበት so you have to practice daily reading a lot of vocabulary words reading a lot of phrases reading a lot of idioms reading a lot of grammar notes is not the guarantee for you to speak and write English very fluently the guarantee is practice and again practice አሁንም ሳይሰለቹ ደጋግመው መለማመድ ማለት ነው የተጋባ ነው መለማመድ ያስፈልጋል በመጀመሪያ ደረጃ ቢግነር ነኝ ኢንተርሚዲየት ነኝ አድቫንስድ ነኝ የሚለውን ደረጃችሁን ለማወቅ please take examinations ፈተናዎችን ውሰዱ መጀመሪያ ፈተናዎችን ከወሰዳችሁ በኋላ ካስተማሪዎቻችሁ ፈተናውን ከወሰዳችሁ በኋላ ያን ፈተና ከወሰድ በኋላ ባንተ ሌቭል በሚመጥን መልኩ ሁሉ ጊዜ you have to exercise all right you have to practice daily ስለዚህ practice ለማድረግ ምን ማለት የለባችሁ መሰልቸት የለባችሁ በጣም ዕውቀት ካለው ሰው ይልቅ practice የሚያደርግ ሰው ይበልጣችኋል ይሄን ታውቃለህ ግን there are a lot of professors there are a lot of doctors there are a lot of people who have a lot of knowledge of English but unable to speak English very fluently በጣም ብዙ ፔፐር ያለው ብዙ ግራጁዌት በተለያየ ትምህርት የተመረቀ ሰው በጣም ብዙ የሚያስደምም ዕውቀት ያለው ግን እንግሊዝኛ መናገር በደንብ የማይችል ሰው ዕውቀት ችግር አለ no he's got a lot of knowledge አይደለም እንዴ ስለዚህ ብዙ ፕራክቲስ የሚያደርግ ሰው ይበልጣችኋል ብዙ ዕውቀት ያለው ስለዚህ በጣም ትማራላችሁ አሁንም ፕራክቲስ ታደርጋላችሁ ትማራላችሁ ፕራክቲስ ታደርጋላችሁ so practice has to be side by side with your learning ከትምህርቱ ጋር ፕራክቲሳችሁን እንዳትረሱ ብዬ ነው and the third method of thinking in English is engage yourself in media ራስን ምን ውስጥ engage ማድረግ ነው ሚዲያ ውስጥ ማለት ነው በጣም ብዙ ጊዜ በተለያየ ቪዲዮ ነው የምንለፈልፈው ማለት ነው media is the best way of learning English እኔ ይሄን የስድብ ሚዲያ አላልኩም እኔ አንቺ እንደዚህ አንቺ ምናምን engage yourself in media ውስጥ ራሳችሁን መዘፈቅ መቻል አለባችሁ ራሳችሁን እዛው ውስጥ ማስገባት መቻል maybe ኒውስ ሊሆን ይችላል ዜና ሊሆን ይችላል ሙቪ ሊሆን ይችላል ሙዚቃ ሊሆን ይችላል you have to engage yourself አረ ሙዚቃ ሳዳምጥ አይገባኝም ቲቸር ኒውስፔፐር ለማንበብ ዜና ለማንበብ ጋዜጣ ለማንበብ ምናምን እኔ ከየት አለኝ አቅሙ no try it today is not clear ዛሬ ክሊር አለ and then tomorrow will not be clear ግልጽ ላይሆን but the day after tomorrow will be clear ከነገ ወዲያ ግን ግልጽ ሊሆንላችሁ ይችላል ማለት ነው ስለዚህ ሳንሞክረው ጥረት ሳናረግ በአቋራጭ የሆነ ነገር ለማምጣት ሳይሆን I want you to just make an effort to change your English ስለዚህ ምንድነው የምናደርገው we have to just engage ourselves in media በሚዲያ ራሳችንን እዛ ውስጥ ማስገባት መቻል አለበት so ለምሳሌ ሙዚቃ ታዳምጣለህ እሺ ሙቪ ታያለህ ካየ በኋላ ምንድነው የምታረጋው አሁን ሰው ያያል እኮ አይቶ ግን ዝም ነው የሚለው ካየ በኋላ ምን ታረጋለህ do you write some very difficult words and phrases on your notebook አለ ልክ ይሄ እንደ አሁን ኖትቡኬ ነው ይሄ የሆነ ነገር ሙቪ አይችል ለምሳሌ I record it I write it እንደዚህ አይነት ኤክስፒሪየንስ አለ ሙቪ በሰብታይትል ማይቱና
እኮ ሰብታይትሉ ላይ ያልገባህን ነገር ትጽፋለህ። ቼክ ላደርግ እችላለሁ እንጂ በስልኬ አሁን እኮ ቺስት ሰው ሙቪ ያያል እኮ ሙቪ ያያል ብዙ ሰው ሙቪ ያያል እንግሊዝኛ ሙቪ ግን do you just watch it attentively ትኩረት ሰጣችሁ ለመማር ብላችሁ attentively ነው ወይ የምትከታተሉት? እያንዳንዱ ካራክተር እያንዳንዱ ገጸ ባህሪ የሙቪው የፊልሙ ገጸ ባህሪ የሚያደርገውን አክሽን ምክንያቱም ትርጉም አክሽኑን ማይተ ትርጉሙን ትገምታለህ አይደል? የሶ ነው ሶ በደንብ attentively ነው የምንከታተል እንዴ ደብሮን ዝም ብለን ለመዝናኛ ብለን ነው ወይ ነው? do you understand me? So I want you to watch movie attentively. I want you to listen to music attentively. በደንብ ማለት ነው ኦኬ ትኩረት ሰጣችሁ ያንን ነገር ማለት ነው ስታረጉት የማይገባችሁ ነገር ሪኮርድ ታረጋላችሁ ሰው ትጠይቃላችሁ ከዛ ትጽፋላችሁ አሁን ፕራክቲስ ታረጋላችሁ ማለት ነው ያን ያያችሁትን ሙቪ የሰማችሁትን ሙዚቃ ያነበባችሁትን ኒውስፔፐር ሰምራይዝ ማድረግ ትጀምራችሁ ምን ማድረግ ትጀምራለህ summarize what do I understand from this movie ብላችሁ አምሯችሁ መጠየቅ አለባችሁ ከዚህ ሙቪ የተረዳሁት ነገር ምንድነው ትጽፋለህ I understood this እንተ ነገር ተረድቻለሁ ይሄን ነገር አድርጌያለሁ ከዚህ ጋር ግን ያልገባይ ቃላት ያልገባይ ፍሬዝ እነዚህ ነገሮች ናቸው ስለዚህ ይሄን ነገር one I have to look up okay dictionary ማየት አለብኝ I have to search it and then ካልሆነ ደግሞ ሰው መጠየቅ አለብኝ የሚለው ነገር ያትይዛል በነገራችን ላይ if you don't ask questions you will never learn so best learners are always asking questions በጣም best learners የሚባሉ ሁሌ ጥያቄ ይጠይቃሉ they always ask questions ጥያቄ አምሮ የማይጠይቅ ከሆነ አትማርም ተማሪ ማለት ሁሌ ጥያቄ የሚጠይቅ ነው አምሮውን ይሄ ምንድነው ለምሳሌ በባቡር እየሄድክ ለምሳሌ ባቡር መሄድ በእንግሊዝኛ ምንድነው እውነቴን እኮ ነው ጠቧላ ለዚህ ተቀምጠ እንደዚህ ወደዛ ሁን ላይ ጠቦኛል ለማለት ምንድነው አምሮ መጠየቅ አለበት እኮ ዝም ብለህ ኢንቫይሮንመንትን ፓሲቭሊ ፍዝዝ ብለህ እንደዚህ የምትከታተል ከሆነ you're not the best learner አይደለህም በቃ ጥሩ ተማሪ አይደለህም ማለት ነው so you have to ask everything ያየውን የሰማውን የሚሰማህን ነገር በሙሉ what is this called in English ይሄ በእንግሊዝኛ ምን ይባላል የሚሰማኝን ስሜት ይሄ ስሜት በእንግሊዝኛ ምንድነው ይሄ አክሽን ይሄ ድርጊት ማደርገውን ድርጊት ለምሳሌ ወጥ ሰርታ አታውቅም ሚኪ ታውቃለህ ወጥ መስራት በእንግሊዝኛ ነው you don't know this ወጥ እሺ ትከትፋለህ አይደል ምንድነው በእንግሊዝኛ እሺ ታማስላለህ በእንግሊዝኛ ነው ዘይት መጨመር እውነቴን እኮ ነው እንዴት ነው ታዲያ ሰው እንግሊዝኛ የሚማር እያንዳንዷ ስሜትህና ድርጊትህን ካላገናኛት እመነኝ ብዙ አመታት ትፈጃለህ እንግሊዝኛ ገና ለማወቅ is that okay አሁን ቅድም እንደዚህ ያስተማርኩ እንደዚህ ስትጠራራ ነበር እንደዚህ ስትለበ መንጠራራት በእንግሊዝኛ መጠየቅ አለብህ ጻፈው and አታቀው ማለት አንተ ask your teacher ask your friend who is better than you ካንተ የተሻለ ሰው ጠይቅ እወቀው next time መንጠራራት ትጀምራለህ ይኸው ያዛጋ ነው አሁን what is ማዛጋት in English man እውነቴን እኮ ነው እየሳካደል what's መሳቅ ይኸው ይሄ ነገር መጻፍ አለባችሁ ይሄ ቀልድ አይደለም this is the best way of learning English this is a way how I learn it English faster right ስለዚህ እንደዚህ ነገር ማድረግ አለብህ ማለት ነው ተጓተናል አሁን ሌላው አራተኛው ነገር talk to yourself ለራስ ማውራት አለብህ have you ever tried it ሞክረው ታውቃለህ ወይም ይሄን ቪዲዮ ያያየ ሰው ያለ ሰው ለብቻው አውርቶ ያውቃል ለብቻ እንደማውራት የሚያስደስት ነገር አለ እስኪ ንገሩኝ እስቲ ለብቻ እንደማውራት የሚያስደስት ነገር ማለት ነው እኔ ፊት እንግሊዝኛ ለማውራት ወይም የሆነ ሰው ትሸማቀቃለህ ትፈራለህ ስተሰርቼው እናንተ እንደው ምን ብዬ ምናምን ትስትላለህ አይደል ግን my question is right my question is have you ever tried talking in English when you are alone ለብቻ ሰው መክረው ታውቃለህ ሲዛሬ ስለሆነ ነገር ተዘጋጅተህ ስለሆነ ነገር ጻፍ አድርገህ ተዘጋጅተህ ስለዚህ ነገር ብቻዬን ቁሜ መስታወት ፊት ቁሜ ወይም የሆነ ቦታ ላይ ቁሜ ብቻዬን ሩም ዘግቼ ወይ ክላስ ውስጥ ለብቻዬ ማውራት አለብኝ ብለህ ታውቃለህ እሺ ድራማ የሚሰሩ ሰዎች አርቲስቶች ድራማውን ለህዝብ ከማቅረባቸው በፊት ምን ያደርጋሉ ይለማመዳሉ አይደል እኛ ሳናያቸው ተለማምደው በኋላ ግን the best የሚባል አክቲንግ ይወጣቸዋል አይደል እንዴት ነው አክት ያደርገው ምናምን እንላለን አይደል የሶ ነው እዚህ ጋር የምትረዳው ምንድነው life is all about preparation ነው በቃ ህይወት ማለት የሆነ ስኬት ማለት የሆነ ነገር preparation ዝግጅት ይፈልጋል ነው ዝም ብለህ ዘለ መድረክ ላይ አትወጣም ማለት ነው ስለዚህ why don't you practice talking to yourself ለምን ለራስህ ለማውራት ልምምድ አታረግም ማድረግ ትችላለህ አትችልም ታዲያ ምን ነው እንዳታደርግ ያደረግህ
የሚቻለውን አሁን ከሰማይ አንጣል ተባልክም አይደል በቃ መሬት ላይ ያለ ነገር አድርግና አገኝ ነው አይደል እንዴ so that like talk to yourself ስለዚህ ራሳችሁን ማውራት አለባችሁ እንዴት ነው ማውራው ራሴን በጣም ጥሩ ለምሳሌ ራሳችሁን ስታወሩ ማን የለም ዳኛ የለም ጀጅ የሚያረጋችሁ you are not grammatically correct በግራመር ትክክል አይደለም ቮካብላሪው ትክክል አይደለም ሎጂኩ ትክክል አይደለም የሐሳብ ፍሎ ትክክል አይደለም ብሎ የሚገመግም ሰው አለ ምን ስለዚህ አንተ የራስ ዳኛ አንተ ስለወርቅ እንደ ጉድን የምታጨማልቀው yes or no ስለዚህ start today ዛሬ አውራ ማለት ነው ዛሬ ለምሳሌ self introduction ሁሉ ጊዜ introduce yourself ራስን አስተዋውቅ የተባለ በየኢንተርቪው በየምናምኑ በጣም ብዙ አመታት ተምረን we are not even able to introduce ourselves very effectively በጣም በበቂ ሁኔታ ራሳችንን መግለጽ ሲከብደን ለምን ራስህን መጀመሪያ ገልጸ ብዙ ጊዜ ሲጨርስ ሰው ፊት ዘዋት ሄደም ነው ጥያቄው ስለዚህ you have to talk to yourself ራሳችሁን speaking session የራሳችሁ speaking program ይኖራችሁ ማለት ምጽፉበት የራሳችሁ አውጣችሁ የምትናገሩበት ባዶ ቤት ሊሆን ይችላል ማለት ነው ከዛ በኋላ እድሉን ስታገኙ አትቻሉም ከሰው ፊት ለማውራት ምክንያቱም መጀመሪያ አሳይመንቱ ተሰርቷል የተጋባና ለምሳሌ ፓርላማ ላይ በተለያየ የታሪክ አጋጣሚ የሚያስቁን ብዙ ሰዎች አሉ መሪዎች አይደል የሶ ነው do you think እነሱ ሰዎች እዛው ላይ የሚመጣላችሁ ይመስላል ወይስ ቤታቸው ተዘጋጅተውበት የሚመጡ ይመስላል I can guess that 99% ቤታቸው ተዘጋጅተው ነው የሚመጡ ባይዘጋጁ እንኳን ካነበቡት መጽሐፍ የተጋባነው አይደል ከዚህ በፊት ከነበራቸው ኤክስፒሪየንስ ተጠራቅሞ ይመጣ ነው እንጂ ባንድ የሚመጣ ነገር የለም so በእንግሊዝኛ ለማሰብ we have to talk to ourselves ራሳችንን ማውራት አለብን ሞኖሎግ የሚባላል ሞኖሎግ ማለት ለራስ ሞኖ ማለት ዋን ነው ሎግ ማለት ማነብ ነው ለራስ ማነብ ነው የሚባል ነገር ታውቃለህ ሞኖሎግ ለራስ ማነገር ለራስ ማነብ ነው ልክ ቅድም እንደነገርኩ አርቲስቶች የሆነ ነገር እንትን ከማለታቸው በፊት ለራሳቸው ያነበንባሉ ለብቻቸው ሆኖ ያ ሞኖሎግ ይባላል ስለዚህ ቴክኒክ መጠቀም መቻል አለባችሁ ማለት ነው ይሄን ቴክኒክ መጠቀም መቻል አለባችሁ ሌላው አምስተኛው ምንድነው you have to just use journaling ጆርናል ታረጋለህ ጆርናል ማለት በቃ do you write what you feel and what you see and what you do ሶስት ነገሮች አሉ በሰው ልጅ ምን አለ ቶት አለ ምን አለ ቶት ሐሳብ ያለ ምን አለ ደግሞ ፊሊንግስ አለ ምን አለ ስሜት አለ ሐሳብ አለ ምን አለ የሚሰማ ስሜት አለ ደግሞ ምን አለ አክሽን አለ ድርጊት አለ ሶስቱን ነገር ለምሳሌ ከጧት ጀምሮ እስካሁን ድረስ ብዙ አክቲቪቲ አድርገሃል አይደለም እንዴ ብዙ የሰራው ነገር አለ እሺ ከጧት በጣም ትንሽ የሚመስል ነገር ማለት ነው በጣም ብዙ ስሜት ሲመላለስ ቆይቷል በአእምሮ ውስጥ እሺ ብዙ ሐሳብ አለ ስሜት የተሰማ ስሜት አለ ሐሳብ አለ ያደረካቸው ድርጊቶች ከጧት እስከ ማታ ድረስ አሉ እነዚህ ነገር ሪኮርድ ታረጋቸዋል ጽፋቸዋል do you have the habit of writing all these things no አይደል ይሄ ነው አሁን ስለዚህ ከየት ይመጣል እንግሊዝኛ እኔ አሁን የሶስቱን ኢንተግሬሽን በደንብ ልንገራ ስለጠቀመኝ ማለት የሚሰማችሁን ስሜት ጻፉት ከጧት እስከ ማታ በራሳችሁ ቋንቋ የምታደርጉትን ድርጊት ጻፉት ከዛ በኋላ እንደገና ደግሞ የምታደርጉትን ከጻፋችሁ በኋላ ሐሳባችሁን ያሰባችሁትን መጥፎም ይሁን ጥሩ ነገር ጻፉት ያንን ነገር ሰው ጠይቁ በእንግሊዝኛ እንደዚህ የሚባል ቃል ምንድነው ብላችሁ ጠይቁ ከዛ ቀጣይ ላይ የምታስቡት ነገር የምታደርጉት ነገር ድግግሞች ሲሆን ያንን ነገር በእንግሊዝኛ ትለዋለህ ማለት ነው ያን ካልከው በኋላ በምን ቻልክ ማለት ነው በእንግሊዝኛ ማሰብ ቻልክ ማለት ነው ስለዚህ እነዚህ so you have to use journaling ስለዚህ እነዚህ ነገሮች መጠቀም አለባችሁ በእንግሊዝኛ ማሰብ ሲባል እሱ ነው ቀስ ይያልክ የአማርኛ ትራንስሌሽኑ ይሄ በአማርኛ በኦሮምኛ ትግሬኛ በራሳችሁ ቋንቋ የምትተረጉሙበት ነገር እየቀነሳችሁ ትመጡና ሙሉ በሙሉ በእንግሊዝኛ ማለት ትጀምራላችሁ ማለት ነው ያ that's the best way of learning English ያ ነው እንግሊዝኛ መማር የሚባለው ነገር በደንብ እሱ ነው ማለት ነው ስለዚህ ከዛሬ ጀምሮ ታደርጉታላችሁ I hope you got a very good lesson out of this video በጣም ጥሩ ሌሰን እንዳገኛችሁ ተስፋ አደርጋለሁ ከዚህ በተረፈ ከ270 ፔጅ በላይ ያለው መጽሐፍ A Book of Conversational Idioms and Phrases የፈሊጣዊ የፈሊጣዊ ንግግርና የሐረጎች መጽሐፍ በደንብ በአማርኛና በእንግሊዝኛ በኤግዛምፕል ሴንቴንስ ተዘጋጅቶ እየተሸጠ ይገኛል ይሄ ሶፍት ኮፒ የሚሸጠው ደግሞ የተለው ዌብሳይታችን ላይ ነው የዌብሳይታችን ሊንክ ከቪዲዮ ዲስክሪፕሽን ከስራ አስቀምጥላችኋለሁ በዛ ገብታችሁ
ገስታችሁ ውጭ ሀገር ያለ በካርድ መግዛት ይችላል በፔፓል በመናም በተለያዩ ነገሮች መግዛት ይችላል አገር ውስጥ ያለ ሰው ደግሞ በምን መግዛት ይችላል በቴሌብር በሲቢር በኤምፔሳ በኢቢርና ሌላ አማራጮች መግዛት ይችላል ማለት ነው Thank you for watching again bye everybody